ይህ እንዲህ ነበር የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ወደ ኋላ መለስ በማለት ታሪካዊ ክስተቶችን በምስልና በድምጽ አቀናጅተን የምናቀርብበት ዝግጅት ነው። እንዲህ ነበር። በዛሬው የጥቅምት 8 2016 ዓመተ ምህረት እንዲነበር ዝግጅታችን ወቅታዊውን የኢትዮጵያና የኤርትራ መንግስታት የዲፕሎማሲ እሰጣ ገባ ምክንያት በማድረግ የኢትዮጵያና የኤርትራን የ30 ዓመት ሁለት ሀገርነት ከድህረ ህዝበ ውሳኔ እስከ ኤርትራ ሀገርነት በወፍ በረር እንቃኛለን። አብራችሁን ቆዩ። እንዲህ ነበር። ለብዙ አመታት ችግር ሆኖ የቆየው የኤርትራ ጥያቄ ይህን የማይባል ደም ፈሶበት አያሌ ህይወት አልፎበት መገመት የሚያዳግት ንብረት ጠፍቶበት በጦርነት መፍትሄ ሊያገኝ አልቻለም። በርግጥ የደርግ አገዛዝ ተገርስሶ ከወደቀበት ጊዜ አንስቶ ላለፉት ሁለት አመታት በኤርትራም ሆነ በሌሎች የኢትዮጵያ ክልሎች ጦርነት ጠፍቶ በምትኩ ሰላምና መረጋጋት የሰፈነ በመሆኑ የኤርትራውያን ጥያቄ በሰላማዊ መንገድ መፈታት የሚችልበት ወቅት ላይ ተደርሷል። ለዚህም ብቸኛ መፍትሄ ሆኖ የቀረበው ህዝበ ውሳኔ ወይም ሪፈረንደም ነው። የዚህ ህዝበ ውሳኔ ድምጽ አሰጣጥ ደግሞ በነገው ዕለት ይጀምራል። ለመሆኑ ከረጅም ዓመታት በፊት ኤርትራ ከኢትዮጵያ ጋር መዋሃድ አለባት፣ የኤርትራና የኢትዮጵያ ህዝቦች አንድነት ይጠበቅ ይሉ የነበሩ ኤርትራውያን አባቶቻችንና አያቶቻችን በዚህ ህዝበ ውሳኔ ወይም ሪፈረንደም ላይ ያላቸው አስተያየት ምንድን ነው? ያኔ መቼም እኛ ፈረንጆች፣ ጣሊያኖች፣ እንግሊዞች ስር እንታደር ነበር። ከነሱ ነጻ ለመውጣት የሚበጀው የሚሻለው ከኢትዮጵያ መቀላቀል እንደሆነ አምነንበት ታግለናል። ያኔ ኢትዮጵያኖች ኤርትራኖች አንድ ዘር ነን፣ አንድ ጂኦግራፊ ነን፣ ተጋብተናል፣ ተዋልደናል። ምን ላየው ነገር የለም። እኔ ባንዲራህን ይዤ አንተ ባንዲራህን ይዘህ መኖር እንችላለን አንድ ላይ። ዋናው ነገር የተሰበሰብ ነው እዚህ ሽማግሌዎች እንግዲህ ከ60 ዓመት በላይ የምንሆንንና ይህንን ትክክል መሰራቱን እንድንመለከትና ምስክር እንድንሆን የተቀመጥን መሆኑን እንድታውቁት። ምክንያቱ ይሄ የተፈለገበት ምክንያት ከዚሁ እድሜ ክልል ያሉ ሰዎች እውነቱን ይመለከታሉ፣ እውነቱን ይገመግማሉ፣ እውነትም ደግሞ ምስክርነት ይሰጣሉ ተብለን ልጅህ ነው። እኛም በአዲስ አበባ ክልል በተለያዩ አካባቢዎች በመዘዋወር በኤርትራው ህዝበ ውሳኔ ወይም ሪፈረንደም ጉዳይ አንዳንድ ሰዎችን አነጋግረናል። በተለይም በሪፈረንደሙ ላይ ተጻራሪ አቋም የሚያንጸባርቁ ሰዎችን ሀሳብ ለማሰባሰብ በዛሬው ዕለት በርካታ ሰዎችን አነጋግረን አብዛኞቹ አስተያየታቸው በካሜራ እንዲቀረጽ ፈቃደኞች ሳይሆኑ ቀርተዋል። አስተያየቴ ያው መንግስትና ህዝቡ ከወሰነ ምንም ማድረግ አይቻልም እንጂ እኔ በእኔ በኩል ሪፈረንደሙ በኢትዮጵያዊነቴ ከአሁን በፊት ያው ከአሰብ ተፈናቅየን የመጣ ይህን እድል ግን አላጋጠመንም ኢትዮጵያውያን እና በዛ ኤርትራ በመገንጠሏ ግን ሙሉ በሙሉ አልደግፈውም። ህዝቡና መንግስት ቢያምንበት እኔ አላምንበት። ወልደን ተዋልደናል፣ አንድ ሰዎች ነን፣ አንድ ቤተሰብ ነን፣ አንድ ወንዝ ነው የምንቀዳው። እንዴት መገንጠል አለባት? አትገነጠልም። በእኔ በኩል አላምንበት። የእነሱ ነዋሪዎች ግን የኤርትራ ተወላጆች ነን የሚሉት ግን ነጻነትን ቢመርጡ ምንድን ነው አስተያየትሽ? ነው እንግዲህ ጥያቄ። አሁን ባርነት ነው እንዴ ያሉት? ነጻነት የላቸውም እንዴ? ያለፈው የደርግ ስርዓት ተገርስሷል አይደለም? ሰላም ነው የምንፈልገኛ፣ ጦርነትን አንፈልግም። ከዚህ ቀደም በደም የተጠለቀለቀችውና ወገኖቻችን ልጆቻችን ያለቁት ይበቃናል። ናጽነት መጃ ናጽነት ናጽነት መጃ ናጽነት
ወደ ማዕከሉ ባለመድረሳቸው ምክንያት የምርጫ አጠቃላይ ውጤት እስከ ነገ እንደሚቆይ የሬፈረንደም ኮሚሽን ካስመራ ጽፈት ቤት ዛሬ አስታወቀ። ባለፉት 3 ቀናት የተካሄደው የኤርትራ ሬፈረንደም ኢትዮጵያ ውስጥ በተሳካ ሁኔታ መጠናቀቁን በኢትዮጵያ የኤርትራ ግዛዊ መንግስት ተወካይ አቶ ኃይሌ ምርቆሪዮስ አስታወቁ። ያው በተካሄደው በሰላምና በጥሩ አኳኋን ለመካሄድ ተችሏል። ለዚሁ ሁሉ ለኢትዮጵያ ህዝብና መንግስት ለረዱትንም ድርጅቶች ምስጋና ልናቀርብ እንፈልጋለን። የኤርትራ ህዝብ ራሱን ወደፊት እድል በራሱ ለመወሰን ሰሞኑን ባካሄደው ህዝብ ውሳኔ ነጻነትን በመምረጡ ኤርትራ ከዛሬ ሚያዝያ 19 1985 ጀምሮ ለዓላዊነቷ የተጠበቀ ሀገር መሆኗን አቶ ኢሳያስ አፈወርቂ አስታወቁ። የኤርትራ ግዚያ መንግስት ዋና ጻፊ አቶ ኢሳያስ አፈወርቂ ለመላው ሀገሪቱ ህዝብና ለዓለም ህብረተሰብ ዛሬ ከቀትር በኋላ ባስተላለፉት መልእክት ላይ እንዳስታወቁት የሀገሪቱ ስነ ስርዓታዊ የነጻነት አዋጅ የሚወጣው የፊታችን ግንቦት 16 ቀን 1985 መሆኑ ነው። የአቶ ኢሳያስ መግለጫ ዝርዝርና ከዚህም ጋር የተያዘ በዜና ሪፍረንደም ተጠናቅቋል። ይህ በእንዲህ እንዳለ ነበር በኤርትራና በኢትዮጵያና በኤርትራ መካከል በኮንፌዴሬሽን ተሳስሮ የመኖር ጉዳይ ሊኖር እንደሚችል አቶ ኢሳያስ አፈወርቂ የኤርትራ ጊዜያዊ መንግስትና የህዝባዊ ግንባር ሀርነት የኤርትራ ዋና ጸሐፊ በሳምንቱ ማብቂያ ያሳወቁት። ለሶስት ተከታታይ ቀናት በድምጽ መስጫ ጣቢያዎች ሲካሄድ የነበረው ድምጽ አሰጣጥ በይፋ መጠናቀቁን ያበሰሩት ትናንት ማምሻውን በአስመራ ከተማ በከፍተኛ 1 ቀበሌ 05 በመገኘት ዶክተር አማረ ተክሌ የኤርትራ ሪፍረንደም ኮሚሽነር ድምጽ በሰጡበት ወቅት ነው። ይህ በእንዲህ እንዳለም ሪፈረንደሙ ከልብ ያስደስተው የአስመራ ከተማ ነዋሪ ህዝብ ስሜቱን በባህላዊ ጭፈራና ዜማ ሰሞኑንና ትናንትና ሌሊቱን ጨምሮ ገልጿል። ድሕር መደረ አቶ ኢሳያስ አፈወርቂ ሀገራዊ ባይቶ ብኣቦ መንበርነት አቶ ልኣሚን መሓመድ ስዒድን አቶ ሃይለ ወልደ ትንሳኤ ናብ መስርሕ ምርጫ ኣትዩ። ብስቱር ድምፂ ኣብ ዝተኻየደ ምርጫ ድማ ካብ 104 ብቑዓት ድምፅታት 99 ብምርካብ ኣቶ ኢሳያስ አፈወርቂ ፕረዚደንት መንግስቲ ኤርትራ ክኸውን ተመሪፁ። Thank you.
ክቡር አቶ ኢሳያስ አፈወርቂ፣ ክቡራን ኤርትራውያን ወንድሞችና እህቶች፣ ባለፉት ሁለት ዓመታት ሂደትና በቅርቡ በተካሄደው ሪፈረንደም ወቅት ሁለቱም ህዝቦች ብስለትንና ርቆ አስተዋይነትን በገሃድ አሳይተዋል። የኤርትራና ኢትዮጵያ ህዝቦች በፊታቸው ተደቅኖ የነበረውን ፈተና በቅርብ ታሪክ ውስጥ ባልታየ ታላቅነትና ኩራት አልፈውታል። የኢትዮጵያ ሽግግር መንግስትና የኤርትራ ጊዜያዊ መንግስትም ለአካባቢያችን ሰላምና ለህዝቦች ወንድማማችነት በጋራ ያልተቆጠበ ጥረት አድርጓል። በመጪውም ጊዜያት ሁለቱም ህዝቦች በእኩልነትና በመከባበር ላይ የተመሰረተ የህዝቦች ወንድማማችነትን ለማጎልበት ለጋራ ብልጽግናና ሰላም በሁሉም መስኮች የሚያደርጉት ትብብር ያለማቋረጥ ማዳበርና ማሳደግ ይገባቸዋል። ምንም እንኳ አሁንም ጥቂት ያለፈው የጦርነት አባዜ ያለቀቃቸው ኢትዮጵያውያን መኖራቸው ባይካድም የኢትዮጵያ ህዝብ በአጠቃላይ የኤርትራውያን ወንድሞችን መብትና ውሳኔ ለማክበር በእኩልነትና ወንድማማችነት ላይ የተመሰረቱ በተለያዩ ደረጃዎች የሚገለጹ መተሳሰሮችን ለማጠናከር ያለውን ዝግጁነት አረጋግጧል። በኤርትራ ህዝብም በኩል ተመሳሳይ አመለካከት እንዳለ ይታወቃል። ስለሆነም የወደፊት ጉዟችን በወንድማማችነት እጅ ለእጅ ተያይዘንና ተደጋግፈን የምንጓዘው ይሆናል ብዬ አምናለሁ። በዚሁ አጋጣሚ የኢትዮጵያ ሽግግር መንግስት ይህንኑ እውን ለማድረግ የበኩሉን አስተዋጽኦ ለማበርከት ዝግጁ መሆኑን ለማረጋገጥ ወዳለሁ። የኤርትራና የኢትዮጵያ ህዝቦች ወንድማማችነት ለዘላለም ይኑር። አመሰግናለሁ። የኢትዮጵያና የኤርትራ ህዝብ ካሁን ወዲህ በእኩልነት በነጻነት ለመዛመድ በፖለቲካም ውህደት ለመገናኘት እድል ያላቸው ይመስለኛል። ክቡር አቶ ኢሳያስ አፈወርቂ፣ የኤርትራ ጊዜያዊ መንግስት ዋና ጸሐፊ፣ ለክቡራን የኤርትራ ጀግና ህዝብ ተወካዮችና ለመላው የኤርትራ ህዝብ፣ ለተከበራችሁ በዚህ ታላቅ የድል በዓል ላይ የተገኛችሁ እንግዶች፣ ክቡራንና ክቡራት፣ በመጀመሪያ በኢትዮጵያ ሽግግር መንግስት አብረውኝ በመጡት የሽግግር መንግስቱ ልዑካንና በራሴም ስም ወንድማዊ ሰላምታችን እያስተላለፍ እንኳን ለዛሬ የድል በዓል አበቃችሁ እላለሁ። ናትነት መጃ ናትነት ናትነት መጃ ናትነት